የመጀመሪያው ቴሌግራም ላይ ነው። ቴሌግራም እንገባለን። ቴሌግራም እዚህ ሴቲንጉ ላይ እንገባለን። ሴቲንግ የሚል አለ። ሴቲንጉ ላይ ከዚህ ላይ ዳታ ኤንድ ስቶሬጅ የሚል አለ። እነዚህን ኦን ኦን የሆኑትን ኦፍ ኦፍ እናደርጋለን ማለት ነው። የመጀመሪያው ይሄ ነው። ሌላኛው ደግሞ ፕላይ ስቶር ውስጥ ገብተን ፕላይ ስቶር ውስጥ እንገባና ሴቲንግ ውስጥ ገብተን ሴቲንግ ውስጥ እንገባና እዚህ ጋር ኔትወርክ ፕሪፈረንስ የሚል አለ። እሱን ስንነካው እዚህ ላይ የምታዩት አንደኛ አፕ ዳውንሎድ ፕሪፈረንስ የሚል አለ። ይህንን አስክ ሚ ኤቭሪ ታይም እናደርገዋለን ማለት ነው። ሌላኛው አውቶ አፕዴት አፕስ የሚለውን እዚህ ላይ እንደምታዩት ዶንት ሀብቶ አውቶ አፕዴት አፕስ የሚለውን ይህንን እናደርጋለን ማለት ነው። አሁንም እዚህ ጋር እነዚህን ሴቲንጎች እናስተካክላለን። እነዚህ ሴቲንጎች ማለት እኛ ሳናውቀው ኢንተርኔት በተከፈተለት ጊዜ ራሱ አፖችን አፕዴት ያደርጋቸዋል ውስጥ ለውስጥ እኛ ሳናውቀው ማለት ነው። እነዚህን በሙሉ እናስተካክላለን ማለት ነው። ለስፔሳችሁ እንዲሁም ኢንተርኔታችሁን ቶሎ ቶሎ እየጨረሰ የተቸገራችሁ ሰዎች ማለት ነው እነዚህን እናያለን ማለት ነው። ሰላም ሰላም፣ እንዴት ናቸው? እንግዲህ ከመጀመሪያው ጀምሬ ያሳያችኋለሁ። በመጀመሪያ ወደዚህ ዩቲዩብ ቻናል የመጣችሁ ሰዎች ካላችሁ ዩቲዩብ ቻናሉን ሳብስክራይብ በማድረግ ጀምሩት። ከዛም ቀጠል የደወል ምልክቷን አንዴ ትነካላችሁ። ያ ማለት እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ በአለርት መልክ ያደርሳችኋል ማለት ነው። እኔ ቪዲዮ ስለቅ ሁሌም ለእናንተ በየሰከንዱ ይደርሳችኋል ማለት ነው፣ የደወል ምልክቷን ከነካችሁ። ስለዚህ ግን ወደ ዛሬው ቪዲዮ ስንሄድ ማለት ነው ስቴፑን ከማየታችን በፊት ምን እናደርጋለን? እዚ ላይ ማስታወቂያው ላይ እንዳያችሁት እንግዲህ ሁለት ነገሮችን ነው የሚቆጥብልን። አንደኛው ዳታ ስንከፍት ነው። ዳታ ስንከፍት ኢንተርኔት ብዙ ጊዜ ወይ ፌስቡክ ወይም ቴሌግራም ስንጠቀም የሞላውን ብር በአንዴ ይጨርስብናል። ስለዚህ እሱን እንዳይጨርስብን የትኞቹን ሴቲንጎችን ማስተካከል አለብን የሚለው እናያለን። ሌላኛው ደግሞ ስፔሱ ፉል እያለ የተቸገራችሁ እሱንም ስፔሱ ፉል እንዳይል ምን ማድረግ አለብን የሚለውን እነሱን አንድ ባንድ እናያለን ማለት ነው። ቪዲዮውን ከመጀመሪያው እስከ መጨረሻው ተከታተሉት፣ በእርግጠኝነት ይጠቅማቸዋል ማለት ነው። በጣም ጠቃሚ መረጃ ነው ይዤላችሁ የመጣውኝ። ስለዚህ ይህንን ደግሞ ላላዩት ሰዎች ሼርና ላይክ በማድረግ ለሌሎች እንዲደርሳቸው አድርጉ። በጣም ወሳኝ ቪዲዮ ስለሆነ ያውቁት ማሳወቅ መልካምነት በጎነት ነውና እሱን እናያለን። ከመጀመሪያው ጀምረን ግልጽ በሆነ በሚገባችሁ መንገድ አሳያችኋለሁ ማለት ነው። በጣም ቀላል ነው። እነዚህ ሴቲንጎች አሁን ማሳያችሁን ሴቲንጎች አንድ ባንድ እያያችሁ ማስተካከል አለባችሁ ማለት ነው። በጣም ወሳኝ ሴቲንጎች ናቸው እነዚህ ሴቲንጎች ማለት ነው። ዳታችንን ቶሎ ቶሎ የሚጨርስብን የትኛው ሴቲንግ ነው? የትኛው ሴቲንግ ስላት አልተስተካከለም? የትኛው ሴቲንግ ሲስተካከል ነው ቶሎ ቶሎ የማያቋርጥብን የሚለውን እነሱን እናያለን ማለት ነው። እንግዲህ የመጀመሪያው ማሳያችሁ ቴሌግራም ነው። አሁን ጊዜ ሁላችንም ቴሌግራም እንጠቀማለን። ሁሉም ቴሌግራም ማይጠቀም ሰው የለም። ስለዚህ እሱን እናያለን። ቴሌግራም እኔ ለምሳሌ እዚጋ ፕላስ የሚል ነው። የእናንተ ኖርማል ቴሌግራም ሊሆን ይችላል። ተመሳሳይ ነው ሴቲንጉ። ሌሎችም ቴሌግራሞች አሉ፣ ግን ሴቲንጋቸው ተመሳሳይ ስለሆነ ምንም ችግር የለውም። የመጀመሪያው ምንድን ነው የምታደርጉት? እዚህ ላይ ቴሌግራም ትገቡና እኔ በፓስዋርድ ስላረኩት ነው። ኦኬ ቴሌግራም ስትገቡ ቴሌግራም እንደዚህ ቀጥታ ስትገቡ እንደዚህ ይመጣላችኋል። ይሄ ነው ምን እናደርጋለን። እዚህ ላይ ሶስት ሰረዞች አሉ። ዝገኝ ሶስት ከላይ በስተግራ በኩል ማለት ነው። እሷ ላይ ክሊክ ታደርጋላችሁ። ክሊክ ስናደርግ እዚህ ጋር እንደምታዩት እንግዲህ ሴቲንግ ውስጥ የሚለውን ፈልገን ሴቲንግ የሚል ካለ እሷን አንዴ ክሊክ እናደርጋለን። ሴቲንግ ከገባን በኋላ ምን እናደርጋለን? እዚህ ላይ እንደምታዩት ብዙ ሴቲንጎች አሉ። እንደምታዩቸው ኖቲፊኬሽን ፕራይቬሲ ኤንድ ሴኩሪቲ የሚል አለ። ዳታ ኤንድ ስቶሬጅ ቻት ሴቲንግ የሚል አለ። ከዚህ ውስጥ እኛ የምንፈልገው የትኛውን ነው? ዳታ ኤንድ ስቶሬጅ የሚለውን አንዴ ክሊክ እናደርጋለን ማለት ነው። ዳታ ኤንድ ስቶሬጅ የሚል አለ እዚህ ላይ እንደምታዩት። ይሄን ክሊክ ስናደርገው እንደምታዩት እዚህ ላይ ኦን ኦን የሆኑ ነገሮች አሉ። እነዚህ በሙሉ ኦን ሆኑ ማለት ምንድን ነው? እነዚህ ኦን ሆኑ ማለት
ኢንተርኔት ስትከፍቱ እናንተ ግን አይታወቃችሁም የት ላይ እንደሚቀመጥም አታዩትም። ቪዲዮውን ቴሌግራም ላይ ያለውን ቪዲዮ ያወርድባችኋል ማለት ነው። ዳታውን ስትከፍቱለት ኮኔክሽን ሲያገኝ በራሱ እንደዚህ ለምሳሌ አሁን ወይን ዩዘጅ ሞባይል ዳታ ይላል እንደዚህ ለምሳሌ ጂአይኤፍ ቪዲዮ ይላል። ይሄ ቪዲዮ ማለት ቴሌግራም ውስጥ ቪዲዮ ካለ ኢንተርኔት ስከፍቱ በራሱ ዳውንሎድ አድርጎ ከሚሞሪያችሁ ላይ ያስቀምጠዋል ማለት ነው። ሚሞሪያችሁ አንደኛ ፉል ይላል፣ ሌላኛው ኢንተርኔታችሁን በጣም ይቆርጥባችኋል ማለት ነው። ስለዚህ ከዚህ ውስጥ ምን ታረጋላችሁ? እዚህ ላይ የሚታየውን በሙሉ ኦፍ ኦፍ ታረጉታላችሁ። ይህንን በሙሉ ኦፍ ኦፍ ኦፍ፣ እነዚህን በሙሉ ኦን ኦን የሆኑትን አጠቃላይ ታጠፏቸዋላችሁ ማለት ነው። እንደዚህ ካረጋችሁ በኋላ እናንተ ዳውንሎድ ማድረግ የምትፈልጉትን ኢሜጅም ከሆነ ዳውንሎድ ማድረግ ከፈለጋችሁ እናንተ ዳውንሎድ ስታደርጉት ብቻ ነው ዳውንሎድ የሚያደርግላችሁ። ግን ይህን ኦፍ ኦን ከሆነ በራሱ ጊዜ ኢሜጅም ይሁን ዶክመንትም ይሁን ቪዲዮም ይሁን ማንኛውም ሌሎች ስቲከሮችም ይሁን እነሱን በሙሉ ዳውንሎድ አድርጎ የት ላይ ያስቀምጥባችኋል ማለት ነው? ከሚሞሪያችሁ ላይ ወይም ስቶሬጅ ላይ ያስቀምጥባችኋል ማለት ነው። ስለዚህ እነዚህን ማስተካከል አለባችሁ። ለምሳሌ እዚህ ጋር የምታዩት ይሄ በሙሉ ይሄ የተለያዩ ኢሜጆች ይገባሉ፣ የተለያዩ ስቲከሮች ይገባሉ፣ የተለያዩ ጽሁፎች እንዲሁም ደግሞ ዶክመንቶች ይገባሉ፣ እኛ ማንፈልጋቸው ማለት ነው። ለምሳሌ የስራ ማስታወቂያ ከሆነ እዚህ ላይ እንደምታዩት ይሄ በሙሉ የስራ ማስታወቂያ ኢሜጆች ሲላኩ በሙሉ ቪዲዮ ሲላኩ በሙሉ እነሱ ስቶሬጅ ላይ ይቀመጡባቸዋል፣ ዳውንሎድ ይሆኑባቸዋል ማለት ነው። አንደኛ ስቶሬጃችሁን ፉል ያደርግባቸዋል፣ ያጨናንቅባቸዋል፣ ስልካችሁ ደግሞ ፍጥነቱን ይቀንስባቸዋል ማለት ነው። ሌላኛው ኢንተርኔታችሁን ማለት ብራችሁን ቶሎ ቶሎ ይቆርጥባቸዋል፣ ይበላቸዋል ማለት ነው። ብዙ ጊዜ ለምንድን ነው እንደዚህ ይህን ያህል ብር ሞልቼ የቆረጠብኝ ምን ተጠቅሜ ነው ይላሉ። ያ ማለት እናንተ አላወቃችሁት ማለት ነው። በሜጋባይት ነው ራሱ የሚቆርጠው ማለት ነው። ብዙ ጊዜ እንዲሁም ኢትዮ ቴሌኮም ላይ 994 ደውለው የሚያነጋግሩ ሰዎችም እኔ በራሴ ያየኋቸው ሰዎች አሉ። ስለዚህ እንደዚህን ማስተካከል አለባችሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ አንዴ ለመርገም ያለ እዚህ ጋር ገብታችሁ ከዛ ሴቲንግ ትገባላችሁ ማለት ነው። ሴቲንግ ገብታችሁ ዳታ ኤንድ ስቶሬጅ የምትለዋን ትፈልጋላችሁ። ከዚህ ላይ ኦን ኦን የሆኑትን ኦፍ ኦፍ ማድረግ ነው ማለት ነው። ግልጽ ያልሆነ ነገር ካለ ኮሜንት ላይ ጻፉልኝ። ይህን እንደዚህ ካየን ሌላኛው ደግሞ አሁንም ሌላ ምናየው ነገር አለ በጣም ወሳኝ የሆነ ማለት ነው። እንደዚህ ይህንን ካስተካከልን በኋላ ከዚህ እንውጣና ፕላይስቶር ውስጥ ትገባላችሁ። ፕላይስቶር ውስጥ ትገቡና ምን ታደርጋላችሁ መሰላችሁ? በኢሜል ከገባችሁ ኢሜላችሁ ራሳችሁ ላይ የኢሜሉ ወይም ኮንታክቱ ላይ እሱን ክሊክ ታደርጋላችሁ። አንዳንዴ እንደ ቅድም እንዳሳየኋችሁ ቴሌግራሙ ላይ በሶስት ነጥብ ሶስት ሶስት ነጥብ አድርጎ ሊያመጣላችሁ ይችላል። እንደዛ ከሆነ እዛ ሶስት ነጥቡ ላይ ትገባላችሁ። እኔ ግን አሁን ማሳያችሁ ፕላይስቶር ውስጥ ገባን እዚህ ላይ ሜጁ ላይ እንገባለን ማለት ነው። እዚጋ እንደምታዩት እንግዲህ ከዚህ ውስጥ አሁንም እንደ ቀድሙ ሴቲንግ ውስጥ ነው የምንገባ። ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ እንገባ የእኔ እንደዚህ ነው ያመጣው። እንግዲህ የስልኩ ሴቲንግ እያንዳንዱ ስልክ ሴቲንግ የተለያየ ሴቲንግ ነው ያለው። ሴቲንጉ የሁላችንም ሴቲንግ ስልክ ሴቲንጉ ተመሳሳይ አይደለም ማለት ነው። ግን እንትኑ የሚይዘው ኮንተንቱ ግን ተመሳሳይ ነው። ስለዚህ ምን ታደርጋላችሁ? ለምሳሌ እኔ እዚህ ጋ ኔትወርክ ኤንድ ፕሪፌረንስ የሚል አለ። እዚህ ላይ አሁን ጀነራል የሚል አለ፣ ኔትወርክ ኤንድ ፕሪፌረንስ የሚል አለ፣ አውቶንቲኬሽን የሚል አለ፣ ፋሚሊ አባውት የሚል አለ። ስለዚህ እኛ የምንፈልገው የትኛውን መሰላችሁ? ኔትወርክ ኤንድ ፕሪፌረንስ ብሎ ከታች ዳታ ዩዜጅ ፎር ዳውንሎድስ ኮማ አውቶ አፕዴት የሚል አለ። ይህ ማለት ምንድን ነው? እዚህ ጋ ክሊክ ላድርገውና ላሳያችሁ። ይህን ክሊክ ስናደርገው እዚህ ላይ የምታዩት እንግዲህ ብዙ ነገሮች አሉ። ከዚህ ላይ ሶስት ነገሮች ነው የምናየው። አንደኛው አፕ ዳውንሎድ ፕሪፈረንስ የሚል አለ፣ አውቶ አፕዴት አፕ የሚል አለ፣ አውቶ ፕላይ ቪዲዮ የሚል አለ። ይህ ማለት እንግዲህ የመጀመሪያውን ስናይ እዚህ ጋር ኔትወርክ ፕሪፈረንስ
እሺ ይሄ ራሱ ነው አፕ ዳውንሎድ ፕሪፈረንስ። ይሄ ማለት እንግዲህ ቀደም ደነገርኳችሁ አሁንም ዳታውን ኦን ስታረጉለት እናንተ ለሌላ ፐርፐዝ ነው ዳታውን ኦን አርጋችሁ ወይ ፌስቡክ ልትጠቀሙ ይሆናል ወይም ደግሞ ቴሌግራም ልትጠቀሙ ይሆናል ወይም ደግሞ ቲክቶክ አዛ ደግሞ ሌሎች ጉግል አርጋችሁ ልትጠቀሙ ይሆናል። ግን ውስጥ ለውስጥ እናንተ ሳታውቁት ከዚህ ውስጥ በራሱ አፖችን በየጊዜው ኮንዴክሽን ሲያገኝ አፕዴት ያደርጋል። እናንተ ግን አፕዴት ማድረግ አለማድረጉን አታውቁትም። አፕዴት ሲያደርግ አንደኛ ስልካችሁ ማለት ዳታችሁን በጣም ይቆርጥባችኋል ማለት ነው። ስለዚህ እሱን እንዳያደርግባችሁ ከዚህ ውስጥ ምታደርጋላችሁ መሰላችሁ አፕ ኤንድ ዳውንሎድ ፕሪፈረንስ ቢላል። ለዚህ ላይ እንደምታዩት ሲክሊክ ስናደርገው ሶስት አማራጮች አሉ። እዚህ ላይ ኖርማሊ እናንተ ይሄን ካላስተካከላችሁ ባይ ዲፎልት ኦቨር ኤኒ ኔትወርክ ነው። ይሄ ማለት over any network data charges may be apply ይላል። ይሄ ማለት እንደዚህ ያደረጋችሁት ሆነ ማለት ዳታውን ኦን ሲደረግ በራሱ ጊዜ ውስጥ ለውስጥ ባክግራውንዱን ስልካችሁ ላይ ያሉትን አፕሊኬሽን በሙሉ አፕዴት ያደርጋችኋል ማለት ነው። ስለዚህ ከዚህ ከሶስት ውስጥ የትኛው ታረጋላችሁ መሰላችሁ over wifi on ይላል። ዋይፋይ ሲያገኝ አፕዴት ያድርገው ነው። ይሄ የመጀመሪያው ኦቨር ኤኒ ኔትወርክ ይሄ ማለት ዳታችሁን ስትከፍቱለት ብቻ ነው ይሄን አፕዴትም ያደርግላችሁ ማለት ነው። ሌላኛው አፕዴት አስክ ሚ ኤቭሪ ታይም ይሄ ማለት አፕዴት ማድረግ ስፈልግ እኔ ራሴ አፕዴት አደርጋለሁ እንደማለት ነው ይሄ ማለት ነው። ስለዚህ አፕዴት ማድረግ ስትፈልጉ ራሳችሁ ገብታችሁ ይሄንን አፕዴት ማድረግ ፈልጋላችሁ ማድረግ ፈልጋለሁ ብላችሁ ገብታችሁ አፕዴት ማድረግ ትችላላችሁ ማለት ነው። የአስክ ሚ ኤቭሪ ታይም ካደረጋችሁት ማለት ነው። ስለዚህ ሪኮመንድ የሚደረገው ዳታችሁንም ብራችሁን እንዳይቆርጥባችሁ በተለይ ዳታ ተጠቃሚ ከሆናችሁ አስክ ሚ ኤቭሪ ታይም የምትለዋን ታደርጋላችሁ ማለት ነው። ዋይፋይ ሲያገኝ ዳታውን አፕሊኬሽኑን እንዳለ አፕዴት ያደርግልኝ ማለት ከፈለጋችሁ ኦቨር ዋይፋይ ኦንሊ የሚለውን ታደርጉታላችሁ። ዋይፋይ ባገኘው ቁጥር ስልኬ ላይ ያሉትን አፖች አንድ ባንድ አፕዴት አድርገው ማድረግ ከፈለጋቸው ኦቨር ዋይፋይ ኦንሊ የሚለውን። ግን እንደዛ አደረጋችሁት ማለት ስልካችሁ ቢዚ ይሆንባቸዋል ማለት ነው። ኢንተርኔት ስትከፍቱ ስልካችሁ የፈለጋችሁትን ነገር በቀላሉ መክፈት አትችሉም ማለት ነው። ስለዚህ በጣም ፈጣን አይሆንላችሁም ማለት ነው። ስለዚህ እኔ እንድታስተካከሉት ዛሬ ምመርጣችሁ እዚህ ላይ አስክ ሚ ብላችሁ ከዛ ይችን አስክ ሚ ኤቭሪ ታይም ትለውን ካደረጋችሁ በኋላ ደን ትላላችሁ ማለት ነው። ይሄን ከጨረስን በኋላ ሌላኛው አውቶ አፕዴት አፕስ ይላል። ይሄም ተመሳሳይ ነው። ኦቨር ኔትወርክ ዳታ ዩዜጅ ኦቨር ዋይፋይ ኦንሊ ዶንት አውቶ አፕዴት አፕዴት አታደርገው የሚለውን ይህንን ታደርጉታላችሁ። ዶንት አውቶ አፕዴት አፕስ እንደዚህ ያደርጋችሁት ማለት ዳታም ስትከፍቱ አይቆርጥባችሁም ማለት ነው። የሚቆርጠውን ይቀንስላችኋል ማለት ነው። ስለዚህ እንደዚህ ያደረጋችሁት ማለት በጣም ውስጥ ለውስጥ ይቆርጥባችኋል፣ እናንተ ግን አታውቁትም። እንዴት የሞላሁት ብር የተደ ብላችሁ ትገረማላችሁ ማለት ነው። ስለዚህ ያ ሁሉ የምትገረሙበት ምክንያት እንደዚህ ናቸው ማለት ነው። ስለዚህ እንደዚህ ዶንት አውቶ አፕዴት አፕስ ካደረጋችሁት በኋላ ይችን ደን ትላላችሁ ማለት ነው። ሌላኛው ሆነም አውቶ ፕላይ ቪዲዮ አት ኤኒ ታይም ይላል። ይሄም ወሳኝ ነው ደግሞ አሁንም ይሄ ማለት አሁንም ቅድም እንደነገርኳችሁ ዳታችሁን ሆን ስታደርጉ ራሱ ቪዲዮ ዳውንሎድ ያደርግባችኋል ማለት ነው። በራሱ ጊዜ እናንተ ሳታውቁት ዳውንሎድ ያደርግባችኋል ማለት ነው። አሁንም ይሄን ታደርጉታላችሁ ዶንት አውቶ ፕላይ ቪዲዮ ቢለውን ታደርጉታላችሁ ማለት ነው። አሁን እዚህ ላይ ይሄንን አስተካከላችሁ ማለት ብዙ ነገር ነው የሚቆጥብላችሁ። አንደኛ ስልካችሁ በጣም ፈጣን እንዲሆን ይሆንላችኋል ማለት ነው። ስልካችሁ በጣም ፈጣን ይሆናል እንደዚህ ካደረጋችሁት ስልካችሁ ፈጣን ይሆናል። ሌላኛው ዋናው ነገር ስልካችሁ ኢንተርኔት ስትከፍቱ ዳታችሁን ብራችሁን እንዳይቆርጥባችሁ ያደርጋል ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ደን ምትለዋን ትነካላችሁ ማለት ነው። እንደዚህ አድርጋችሁ ከወጣችሁ በኋላ ሌላኛው ደግሞ አሁንም ስልካችሁን ማለት
ዳታችሁን ቶሎ ቶሎ እንዳይቆርጥባችሁ ብራችሁ ቶሎ ቶሎ እንዳይቆርጥባችሁ ከምታደርጉበት ሌላኛው ደግሞ ሴቲንግ ውስጥ ገባላችሁ የስልካችሁ ሴቲንግ ውስጥ ገባላችሁ ማለት ነው። የስልካችሁ ሴቲንግ ውስጥ ገቡና ምን ታደርጋላችሁ? ሴቲንግ ውስጥ ገቡና ለምሳሌ እኔ እዚህ ጋር ሲስተም ቢለው ላይ ገባና አባውት ፎን ቢለው ላይ ትገባላችሁ። ሲስተም ቢለው ላይ ትገባላችሁ። እንግዲህ ቀደም እንደነገርኳችሁ እያንዳንዳችን ስልክ ሴቲንጉ ይለያያል፣ ግን የሚይዘው ኮንታክቱ ተመሳሳይ ነው ብያችኋለሁ። ሴቲንግ ትገቡና ለምሳሌ እኔ የእናንተ አባውት ፎን ቀጥታል ታገኙ ትችላላችሁ። የእኔ ግን ስላላገኘሁት ሲስተም ቢለው ላይ ውስጥ ነው ማግኘት የምችለው። እዚህ ውስጥ እንደምታዩት አላገኘሁም። የእናንተ አባውት ፎን ቢለውን ልታገኙ ትችላላችሁ ቀጥታ ማለት ነው። እኔ ግን ሲስተም ስላለ አባውት ፎን ቢለውን እነካለው ማለት ነው። ከዛ ውስጥ ምን ታደርጋላችሁ? ከዚህ ላይ ቢውልድ ናምበር ሚል ትፈልጋላችሁ። ቢውልድ ናምበር ሚለውን ትፈልጉና ይሄንን ስንት ትነካላችሁ መሰላችሁ? በፍጥነት 7 ጊዜ ትነኩታላችሁ። 7 ጊዜ ጠቅ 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 ታረጉታላችሁ። ቢውልድ ናምበር ሚለውን 7 ጊዜ ማለት ነው። 1 2 3 1 2 3 4 5 6 7 ከዛ ዩ አር ኦልሬዲ ዲቨሎፐር። ይሄ ማለት እንደዚህ ብታደርጉ ምንድነው ዲቨሎፐር ኦፕሽን የሚለውን ለማምጣት ነው። ዲቨሎፐር ኦፕሽን የሚለውን ሴቲንግ ለማምጣት ነው እንደዚህ ብታደርጉት ማለት ነው። ዲቨሎፐር ኦፕሽን ሴቲንግ ካለ ከሴቲንጋችሁ ውስጥ ይሄንን ማድረግ አይጠበቅባችሁም። ግን አብዛኛው ይሄንን የማያውቅ ሰው ስላለ ለዚያ ነው ዲቨሎፐር ኦፕሽን ብዙ ጊዜ እንደዚህ ካላረጋችሁት ባይ ዲፎልት አይመጣላችሁም። ይሄ ዲቨሎፐር ኦፕሽን የሚለው ሴቲንግ አይመጣላችሁም። ስለዚህ እሱን ለማድረግ ነው እንደዚህ አባውት ገባን፣ ቢውልድ ናምበር የሚለውን ፈለግን፣ አገኘን 7 ጊዜ ይህንን 1 2 3 እንደምታዩት ዩ ኒድ ዩ አር ኦልሬዲ ዲቨሎፐር ሆኗል። ዲቨሎፐር ኦፕሽን ሴቲንግ ላይ ያለ ነው የሚለኝ። ስለዚህ የእናንተ ስለማይኖር አሁን እንደዚህ ካደረጋችሁት በኋላ ዲቨሎፐር ኦፕሽን ይመጣላችኋል ማለት ነው። ስለዚህ እንደምታዩት ይሄ ዲቨሎፐር ኦፕሽን መጣልኝ ማለት ነው። ስለዚህ ከዚ ውስጥ እንገባ እና ምን እናደርጋለን? ዲቨሎፐር ኦፕሽን የሚለው ላይ እንገባ እና ከዚህ ውስጥ አንደኛው የመጀመሪያው ስልካችሁ ፈጣን እንዲሆን ማድረግ ከፈለጋችሁ እዚህ ላይ ይችን እንደገና ላሳያችሁ። ዊንዶውስ አኒሜሽን ስኬል የምትላለች እሷን ክሊክ ታደርጉና 0.05x የሚለውን ትመርጡለታላችሁ። 0.05 ይህን ታደርጉና ትወጣላችሁ። ከዛ መቀጠል ሆነ ትራንስሌሽን አኒሜሽን ስኬል የሚላለ እሱንም ልክ እንደዛው 0.5 ታደርጉታላችሁ። የእናንተ ባይ ዲፋልት ወይ አኒሜሽን ኦፍ ነው የሚለው ወይም ሌሎች ላይ ነው የሚሆነው። ስለዚህ ይሄ ስልካችሁ ፈጣን እንዲሆን ነው የሚያደርግላችሁ። ኦኬ እሺ። ሌላኛውንም አኒሜሽን አኒሜተር ዱሬሽን ስኬል የሚላለ ይህንንም ልክ እንደዚው ታደርጉታላችሁ። አኒሜሽን ስኬል 0.5x የሚለውን ትመርጡለታላችሁ። እንደዚህ ካደረጋችሁ በኋላ እኔ አሁን በዋናነት ላሳያችሁ የመጣሁት ሌላ ሴቲንግ ስላለ እሱን ነው ላሳያችሁ የመጣሁት ማለት ነው። ሴቲንጉ ብዙ ስለሆነ እሺ ኦኬ። ስለዚህ ሴቲንጉ ብዙ ስለሆነ በደንብ መፈለግ አለባችሁ። ምን የሚለውን ትፈልጋላችሁ መሰላችሁ? ባክግራውንድ ፕሮሰሰር ፕሮሰስ ሊሚት የሚለውን ትፈልጋላችሁ። እዚ ላይ ቅድም እንዳልኳችሁ ዴቨሎፐር ኦፕሽን ውስጥ ገብታችሁ ባክግራውንድ ፕሮሰሰር ሊሚት የሚለውን ከዛ ውስጥ ትፈልጋላችሁ። እስክሎር እያደረጋችሁ እንደዚህ እያደረጋችሁ ወደ መጨረሻው አካባቢ ነው ያለው። እሱን ትፈልጉና ምን ታደረጋላችሁ? እዚ ላይ ክሊክ ስታደረጉት ባክግራውንድ ፕሮሰሰር ሊሚት ማለት ይሄ ማለት ባክግራውንድ ይኸውላችሁ፣ ክሊክ ስታደረጉት እዚህ ላይ ብዙ ፕሮሰሶች አሉ። ውስጥ ለውስጥ ራሱ
ፕሮሰስ የሚያደርጋቸው ነገሮች ሊሚት ማድረግ ነው ማለት ነው። ስለዚህ ስልካችን በራሱ ጊዜ እኛ ሳናውቀው ብዙ ነገሮችን ውስጥ ለውስጥ የሚሰራቸው ስራዎች ስላሉ እነሱን ምን እናደርጋለን? ኖ ባክግራውንድ ፕሮሰሰር ሊሚት ብትለዋን ክሊክ እናደርጋለን ማለት ነው። ኦኬ እንደዚህ ካደረግን በኋላ ስልካችን ፈጣን ይሆንልናል ማለት ነው። ስልካችን ኢንተርኔት ስንጠቀም ብራችን ቶሎ ቶሎ አይቆርጥብንም ማለት ነው። ይችን እንደዚህ ማድረግ አለባችሁ ማለት ነው። እንግዲህ ምናልባት ካልገባችሁ ለመርገም ይሃል ስልካችሁ ላይ መጀመሪያ ምን ብላችሁ ትገባላችሁ? አባውት ፎን ነው የምትገቡት። እኔ ግን አባውት ፎን ቀጥታ ስላላመጣልኝ ምን ላይ ነው የገባሁትኝ? ሲስተም ላይ ነው የገባሁት። ሲስተም ላይ ገባሁ፣ አባውት ፎን ገባሁኝ። አባውት ፎን ቢለውን በዚያም በዚያም ብላችሁ ትፈልጋላችሁ። ከዛ ውስጥ ደግሞ ቢውልድ ናምበር ቢለውን ትፈልጋላችሁ። ከዛ ውስጥ ከፈለጋችሁ በኋላ ዲቨሎፐር ኦፕሽን የሚለው ሴቲንግ ኦን እንዲሆንልኝ እንዲከፈትልኝ ነው አሁን ይሄን ማደርገው። ስለዚህ ከዛ ሰባት ጊዜ ይሄን ቢውልድ ናምበር ቢለውን ሰባት ጊዜ ትነኩታላችሁ ማለት ነው። እየቆጠራችሁ 1 2 3 4 5 6 7 7 ጊዜ ከነካችሁ በኋላ ዲቨሎፐር ኦፕሽን የሚለው ይከፈትላችኋል ማለት ነው። ከዛ በኋላ ባክ ትሉና ከተከፈተላችሁ በኋላ ቀደም የነገርኳችሁን እስክሎር እያደረጋችሁ ትፈልጋላችሁ። የመጀመሪያ ያሳየዋቸው እንደዚህ ነው። ዊንዶውስ አኒሜሽን ስኬል የሚሉትን ሶስት ነገሮች አስተካክለናል። ሌላኛው ደግሞ ወደ መጨረሻው ላይ ሄዳችሁ ባክግራውንድ ፕሮሰሰር ሊሚት የሚለውን ይህንን ከፍታችሁ ኖ ባክግራውንድ ፕሮሰሰር ሊሚት የሚለውን አድርጋችሁ ትወጣላችሁ ማለት ነው። ይህንን እንደዚህ የምታደርጉት ሁሌም ስልካችሁ ዘግቶ ከዘጋ ሁሌም ገብታችሁ ይህንን ኦፍ ኦን ማድረግ አለባችሁ ማለት ነው። ስልካችሁ ከዘጋ ዘግቶ እንደገና ከከፈተ በራሱ ስታንዳርድ ሊሚት የሚለውን ነው የሚመርጥላችሁ ማለት ነው። ሁሌም ስልካችሁ ዘግቶ ከከፈተ ትገቡና አሁን ባሳየዋችሁ ስቴፕ መሰረት ይህንን ማስተካከል አለባችሁ ማለት ነው። እነዚህን በደንብ ማስተካከል አለባችሁ። ኦኬ ሌላኛው ሴቲንግ አሁንም እዛው ኢንተርኔት ማለት ስልካችን ሴቲንግ ላይ እንገባና ዳታ ሴቨር የሚላለ እሱን እናስተካክላለን ማለት ነው። ዳታ ሴቨር የሚላለ ቅድም እንዳሳየዋችሁ ከስልካችን ሴቲንግ ውስጥ እንገባና ለምሳሌ ዋየርለስ ኔትወርክ የሚላለ እዚ ላይ የኔ ዋየርለስ ኔትወርክ፣ ከዚህ ውስጥ ሞባይል ዳታ የሚላለ ሞባይል ዳታ የሚለው ላይ ይገባና ዳታ ሴቨር የሚላለ እዚ ላይ እንደምታዩት ዳታ ሴቨር እንግዲህ ቅድም እንደነገርኳቸው የስልካችን ሴቲንግ እያንዳንዱ ይለያያል ብያቸዋለሁ። እንግዲህ ወይም ኮሜንት ላይ ጻፉልኝና የስልካችሁን ምን አይነት ስልክ ሳምሰንግ ወይም ህዋዊ ቴክኖ ከሆነም እነሱን ጻፉልኝና የት ላይ ማግኘት እንደምትችሉ እሱ ላይ አሳያቸዋለሁ። ኮሜንት ላይ ጻፉልኝና እንዴት ማግኘት እንደምትችሉ አሳያቸዋለሁ ካልገባችሁ ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ ዳታ ሴቨር የሚላለ ኦፍ ነው። ስለዚህ ችን ኦን ማድረግ አለብኝ ማለት ነው። እዚህ ጋር እንደምታዩት ዳታ ሴቨር ብሎ ዛይ እታች አፕሊኬሽኖች አሉ በሙሉ። ስለዚህ ላይ ደግሞ እንደምታዩት ዳታ ሴቨር ብሎ እዚህ ላይ ኦፍ ነው። ስለዚህ ችን ኦን አረጋለሁ ማለት ነው። እዚህ ላይ እንደምታዩት ላይ ምልክቷ ላይ የሚታያቸው ከሆነ እዚች ላይ ምልክቷ መታለች ኦን ሆናለች ማለት ነው። ስለዚህ በዚህ መንገድ ካስተካከላችሁት ስልካችሁ ኢንተርኔታችሁ ኢንተርኔት ስትከፍቱ ብራችሁን ቶሎ ቶሎ አይቆርጥባችሁም ማለት ነው። በዚህ መንገድ አስተካክሏቸው። ሌሎች ያልገባችሁ ጥያቄዎች ካሉ ኮሜንት ላይ ጻፉልኝ፣ እኔ ምላሽ ወዲያውኑ እሰጣችኋለሁ። ሌላ ቪዲዮ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ እሰራላችኋለሁ። ኮሜንት ላይ ጻፉልኝ። ያልገባችሁን ይሄ ሴቲንግ ላይ የኔ አልሰራልኝም የምትሉት ካለም ጻፉልኝ፣ እናስተካክለዋለን ማለት ነው። ኮሜንት ላይ እንወያይበታለን። ጻፉልኝ። ቪዲዮውን ሳብስክራይብ ማድረግ እንዳትረሱ፣ ሼር ማድረግ ለሌሎችም፣ ይሄንን ያሳያችሁን ቪዲዮ ለሌሎች አሳዩዋቸው። ያወቃችሁትን ማሳወቅ በጎነት ነውና ለሌሎችም ደግሞ እንዲደርሳቸው አድርጉ። በያላችሁበት ሰላም መኝላችኋለሁ። ሀገራችንን ሰላም ያደርግልን። መልካም ጊዜ ይሁንላችሁ፣ መልካም ቀን ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። ቸው